Voice of America. ኢትዮ ቴሌኮም ለወራት ያህል ተቋርጦ የቆይቆይቶ የነበረውን የሞባይል ወይንም የተንቀሳቃሽ ስልክና ኢንተርኔት አገልግሎት ከሶስት ቀናት በፊት መጀመሩን አስታወቀ። ከመስከረም 25 እስከ ህዳር 23 ቀን 2009 ዓ.ም ላለፉት ሁለት ወራት ያህል የዚህ አገልግሎት ተጠቃሚዎች ያልተገለገሉበትን ሂሳብ መልሰው እንዲጠቀሙ የሚያስችል ስርዓትንም ዘርግቻለሁ ብሏል። መለስካቸው አማሃ ዝርዝሩን ይዟል። ኢትዮ ቴሌኮም በቅርቡ ባሰራጨው ጋዜጣዊ መግለጫ በኢትዮጵያ ካለፈው መስከረም ወር መጨረሻ ቀናት ጀምሮ የታወጀውን የአስቸኳይ ጊዜ አዋጅ ተከትሎ የተንቀሳቃሽ ወይንም የሞባይል ዳታ ኢንተርኔት አገልግሎት መቋረጡን ያስታውሳል። አክሎም ኢትዮ ቴሌኮም አገልግሎቱ ተቋርጦ በነበረበት ወቅት ደንበኞች ያልተጠቀሙበትን ሂሳብ መልሰው መጠቀም እንዲችሉና የአገልግሎት መጠቀሚያ ጊዜውን ማራዘም የሚያስችል ስርዓት በስራ ላይ አውሏል ይላል። ለኢትዮ ቴሌኮም ኮርፖሬት ኮሚኒኬሽን ኦፊሰር አቶ አብዱራሂም አህመድ ቪኦኤ አገልግሎቱ ከተቋረጠ ወዲህ መቼ እንደተጀመረ ጠይቋቸው ነበረ። አዎ እንግዲህ ይሄ አገልግሎት አሁን ከትላንት ወዲያ ጀምሮ ተግባራዊ ሆኗል። ተቋርጦ የነበረው ከመስከረም 25 እስከ ህዳር 23 በነበረው ጊዜ ያልተጠቀሙበት ደንበኞች በተለያየ መልኩ በሞባይል፣ በዳታ፣ በጥቅል መልሰው መጠቀም እንዲችሉ የሚያስችል ስራ ነው። ኢትዮ ቴሌኮም የተንቀሳቃሽ ወይንም የሞባይል ዳታ ኢንተርኔት አገልግሎት ያቋረጠው ከመስከረም 25 ቀን 2009 ዓ.ም ጀምሮ መሆኑን የሚጠቁመው ይሄው ጋዜጣዊ መግለጫ የአገልግሎቱ ተጠቃሚዎች አገልግሎቱ ከተቋረጠ ወዲህ ከፍለው ያላገኙትን አገልግሎት አዲስ ተዘረጋ በተባለው አሰራር መልሰው የሚያገኙት ከመስከረም 25 እስከ ህዳር 23 ማለትም ለሁለት ወራት ያህል የከፈሉትን ገንዘብ እንደሆነም ያመለክታል። ደንበኞቹ የከፈሉባቸውን አገልግሎቶች እንዴት ወደፊት መልሰው ሊጠቀሙባቸው እንደሚችሉም አቶ አብዱራሂም አብራርተዋል። እነዚህ ደንበኞች ይታወቃሉ ምን ያህል እንደሆኑ። ለእነሱም በየግላቸው የአጭር መልእክት ይላክላቸዋል። አጭር መልእክቱ ምንድን ነው? በዋነኛነት ያልተጠቀሙበት ሂሳብ ቀሪ ሂሳባቸውን ለማወቅ ኮከብ 804 እና መሰላል አድርገው ሲደውሉ እዛ የተለያዩ መመሪያዎች አሉ። በዛ ምን ያህል እንደቀራቸው ያልተጠቀሙበት ምን ያህል እንደሆነ ከዛ ደግሞ እስከ ምን ያህል ጊዜ እንደተራዘመላቸው ይገልጻል ስርዓቱ እና በቀላሉ ደንበኞች 804 ደውለው ይህንኑ ስርዓት አውቀው በቀጣይ የሚጠቀሙበት አሰራር ነው ማለት ነው። አቶ አብዱራሂም አህመድ ደንበኞች ከዚህ በፊት ገዝተው በተፈጠረው ሁኔታ ያልተጠቀሙበትን አገልግሎት ሙሉ ለሙሉ መጠቀም እንደሚችሉ ገልጸው የሚገባንን ወይንም ገንዘባችን የገዛውን አገልግሎት አላገኝንም የሚሉ ደንበኞችን ኢትዮ ቴሌኮም ያስተናግዳል ብለዋል። ዘመናዊ አሰራር ነው ያለን። እያንዳንዱ ደንበኛ መረጃ አለ። ቀድመን አውቀነው የትኞቹ ደንበኞች አስገብተው ያልተጠቀሙ የተጠቀሙ የሚለውን ለይተናል። እነዚህ የለየናቸው ለእያንዳንዳቸው ይላክላቸዋል መልእክት በአጠቃላይ እዚህ ውስጥ ያልተጠቀሙ። ነገር ግን ከዚህም ወጣ በመልኩ እኔ አስገብቼ ያልተጠቀምኩም የሚል ደንበኛም እናስተናግዳለን። ደንበኛው በ994 ይህንን ማቅረብ ወይም ደግሞ ወደ ኢትዮ ቴሌኮም አቅራቢያው ሾፕ ሄዶ መልከት ይችላል። ባለፈው ሳምንት የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክረታሪያት ወይንም ጽህፈት ቤት ኃላፊና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ላይ አያሌ የአዋጁ ማስፈጸሚያ ድንጋጌዎች መነሳታቸውን ይፋ ማድረጋቸው አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። ድነሳ ለንደን ዛሬ እንዴት ነው? እንዲያው ዞር ዞር ብለህ ነበር? አይ እንደ እንግዲህ ከተማው ያው ምንም ነገር እንዳልተፈጠረ አይነት የቋሚ ስራውን ህዝቡ እየሰራ ነው። አገልግሎት ሰጪ ድርጅቶችም ሁሉም በሙሉ ስራቸውን ይዘዋል። ግን ያው በፓርላማው አጠገብና ትላንትና አደጋውን የፈጠረው ሰውዬ እየነዳ ያለፈበት ዌስት ሚኒስተር ብሪጅ ወይም ዌስት ሚኒስተር ድልድይ የሚባለው አካባቢ በሙሉ እንደተዘጋ ነው። ለማንኛውም ትራፊክ በዚያ ቦታ አይንቀሳቀስም። አሁን እያወራን ተከፈተ የሚል ነገር ሰማሁኝ። ዌስት ሚኒስተር ብሪጅ ገና በደንብ አልተከፈተም። የተወሰነች ክፍል ብቻ ነች እንዲንቀሳቀስ የተደረገው። ስለ ገዳዩ ማንነት የታወቀ ነገር አለ? የዛው የብሪታንያ ተወላጅ ነው ተብሏል። ብሪታንያዊ ዜግነት ያለው ነው ተብሏል። ከዚህ በላይ የሚታወቅ ነገር አለ? አሁን ቅድም እንግዲህ የፖሊስ በሰጠው መግለጫ እስካሁን ድረስ ጠቅላይ ሚኒስትሯን በሰጡት መግለጫ የሰውየውን ስም አልገለጹም። ስሙ ገና አልተገለጸም። ምክንያቱም
ፖሊስ አንዳንድ ክትትሎችን ምርመራዎችን እያደረገ ነው። ግን ምንድነው ያው የቤተሰቦቹ ከሌላ ሀገር የመጡና እዚሁ እንግሊዝ ሀገር ተወልዶ ያደገ መሆኑን ብቻ ነው ፖሊስ ከሰጠው መግለጫ ከጠቅላይ ሚኒስትሩም ልንረዳ ይቻልነው። ከዚህ አደጋ በኋላ ምናልባት እንደው ለንደን አካባቢ ይሁን በሌላው የብሪታንያ ከተማ የሚደረገው ቁጥጥርና የሰዎች ዝውውር ይቀየር ይሆን? ምንም አይቀየርም። ነገር ግን ምንድነው ሁኔታው ትንሽ በእንግሊዝ ሀገር አሁን እንደ ምናልባት ካለፈው ወር ጀምሮ ከፍተኛ ጥንቃቄ እንዲደረግ ፖሊስም ሁሉም ማስጠንቀቂያ እየሰጡ ነው። ምክንያቱም ብዙ ሁኔታዎችን እየተከታተሉ ብዙ ሽብርተኞችንም በተናጠል እየያዙ ነበር። ግን ያው በሚዲያ እንዳይገለጽ ትንሽ ተከልክሎ ነበርና አደጋው አሁንም ቢሆን ይከተላል ብለው ነው የሚያምኑት። ምክንያቱም አሁን በቡድን ሳይሆን በተናጠል ስለሆነ አንድ ሰው ደግሞ ራሴን ገላለው ራሴን አፈነዳለው ካለ ምንም ማቆም እንደማይችሉ ስለሚያውቁት በእነዚያን ደግሞ ሰዎች በተነሳ የሌላውን ህዝብ በሙሉ በጥርጣሬ መፈተሽ ምን ማለቱ ሌላ ችግር ስለሚፈጥር ያው በተለመደው የስለላ ድርጅታቸው ብቻ እንግዲህ ወደፊት ሊፈጠሩ የሚችሉ አደጋዎች ለመከላከል ከማድረግ በስተቀር ሌላ የሚያደርጉት ነገር አይኖርም። በትናንቱ አደጋ የሞቱት ሰዎችና የቆሰሉ ሰዎች ቁጥር ያው ዜና መገናኛ ዘዴዎች እንደገለጹት ነው 4 ሞተዋል ነው የተባለው። ጨምሮ ይሆን እስካሁን ድረስ 4 ሰዎች ነው የሞቱት። ከ4ቱ መካከል እንግዲህ ያው አደጋውን የፈጠረው ነው 4ኛው ሰው ማለት ነው። 3 ናቸው የተገደሉት። አንደኛው ያው የፖሊስ ነው በጩቤ ተወቅቶ የሞተው። ሁለተኛዋ ደግሞ የሁለተኛ ደረጃ ትምህርት ቤት አስተማሪ የነበረች የስፔን ተወላጅ ናት። እዚሁ እንግሊዝ ሀገር ነዋሪ ሆስፒታል ውስጥ ትላንትና እንግዲህ ለሕክምና ከተወሰዱት 40 ሰው ነው የቆሰለው። ግን 36 ሰዎች ነበሩ ወደ ሆስፒታል የተወሰዱት። ከነሱ መካከል 29ኙ ከሐኪም ቤት ወጥተዋል። ከፍተኛ አደጋ ስለደረሰባቸው እዚያው ሆስፒታል እስካሁን የቀሩት 7 ሰዎች ናቸው። ከነሱ መካከል እንግዲህ ሊሞትም የሚችል ይኖራል። እንግዲህ ወደፊት የሚታይ ሁኔታ ነው። በጣም አመሰግናለሁ ድል ነሳ ጌታነህ ለሰጠህን አስተያየት። ኢትዮ ቴሌኮም ለወራት ያህል ተቋርጦ የቆይቶ የነበረውን የሞባይል ወይንም የተንቀሳቃሽ ስልክና ኢንተርኔት አገልግሎት ከሶስት ቀናት በፊት መጀመሩን አስታወቀ። ከመስከረም 25 እስከ ህዳር 23 ቀን 2009 ዓ.ም ላለፉት 2 ወራት ያህል የዚህ አገልግሎት ተጠቃሚዎች ያልተገለገሉበትን ሂሳብ መልሰው እንዲጠቀሙ የሚያስችል ስርዓትንም ዘርግቻለሁ ብሏል። መለስካቸው አማሃ ዝርዝሩን ይዟል። ኢትዮ ቴሌኮም በቅርቡ ባሰራጨው ጋዜጣዊ መግለጫ በኢትዮጵያ ካለፈው መስከረም ወር መጨረሻ ቀናት ጀምሮ የታወጀውን የአስቸኳይ ጊዜ አዋጅ ተከትሎ የተንቀሳቃሽ ወይንም የሞባይል ዳታ ኢንተርኔት አገልግሎት መቋረጡን ያስታውሳል። አክሎም ኢትዮ ቴሌኮም አገልግሎቱ ተቋርጦ በነበረበት ወቅት ደንበኞች ያልተጠቀሙበትን ሂሳብ መልሰው መጠቀም እንዲችሉና የአገልግሎት መጠቀሚያ ጊዜውን ማራዘም የሚያስችል ስርዓት በስራ ላይ አውሏል ይላል። ለኢትዮ ቴሌኮም ኮርፖሬት ኮሚኒኬሽን ኦፊሰር አቶ አብዱራሂም አህመድ ቪኦኤ አገልግሎቱ ከተቋረጠ ወዲህ መቼ እንደተጀመረ ጠይቋቸው ነበር። አዎ እንግዲህ ይሄ አገልግሎት አሁን ከትላንት ወዲያ ጀምሮ ተግባራዊ ሆኗል። ተቋርጦ የነበረው ከመስከረም 25 እስከ ህዳር 23 በነበረው ጊዜ ያልተጠቀሙበት ደንበኞች በተለያየ መልኩ በሞባይል፣ በዳታ፣ በጥቅል መልሰው መጠቀም እንዲችሉ የሚያስችል ስራ ነው። ኢትዮ ቴሌኮም የተንቀሳቃሽ ወይንም የሞባይል ዳታ ኢንተርኔት አገልግሎት ያቋረጠው ከመስከረም 25 ቀን 2009 ዓ.ም ጀምሮ መሆኑን የሚጠቁመው ይሄው ጋዜጣዊ መግለጫ የአገልግሎቱ ተጠቃሚዎች አገልግሎቱ ከተቋረጠ ወዲህ ከፍለው ያላገኙትን አገልግሎት አዲስ ተዘረጋ በተባለው አሰራር መልሰው የሚያገኙት ከመስከረም 25 እስከ ህዳር 23 ማለትም ለሁለት ወራት ያህል የከፈሉትን ገንዘብ እንደሆነም ያመለክታል። ደንበኞቹ የከፈሉባቸውን አገልግሎቶች እንዴት ወደፊት መልሰው ሊጠቀሙባቸው እንደሚችሉም አቶ አብዱራሂም አብራርተዋል። እነዚህ ደንበኞች ይታወቃሉ ምን ያህል እንደሆኑ። ለነሱም በየግላቸው የአጭር መልእክት ይላክላቸዋል። አጭር መልእክቱ ምንድነው? በዋነኛነት ያልተጠቀሙበት ሂሳብ ቀሪ ሂሳባቸውን ለማወቅ ኮከብ 804 እና መሰላል አድርገው ሲደውሉ እዛ የተለያዩ መመሪያዎች አሉ። በዛ ምን ያህል እንደቀራቸው ያልተጠቀሙበት ምን ያህል እንደሆነ ከዛ ደግሞ እስከ ምን ያህል ጊዜ እንደተራዘመላቸው ይሉ ደንበኞች 804 ደውለው ይህንኑ ስርዓት አውቀው በቀጣይ የሚጠቀሙበት አሰላል
ዶላር ነው ማለት ነው። አቶ አብዱራሂም አህመድ ደንበኞች ከዚህ በፊት ገዝተው በተፈጠረው ሁኔታ ያልተጠቀሙበትን አገልግሎት ሙሉ ለሙሉ መጠቀም እንደሚችሉ ገልጸው የሚገባንን ወይንም ገንዘባችን የገዛውን አገልግሎት አላገኘንም የሚሉ ደንበኞችን ኢትዮ ቴሌኮም ያስተናግዳል ብለዋል። ዘመናዊ አሰራር ነው ያለን። እያንዳንዱ ደንበኛ መረጃ አለ። ቀድመን አውቀነው የትኞቹ ደንበኞች አስገብተው ያልተጠቀሙ የተጠቀሙ የሚለውን ለይተናል። እነዚህ የለየናቸው ለእያንዳንዳቸው ይላክላቸዋል መልእክት በአጠቃላይ እዚህ ውስጥ ያልተጠቀሙ። ነገር ግን ከዚህም ወጣ በመልኩ እኔ አስገብቼ ያልተጠቀምኩም የሚል ደንበኛም እናስተናግዳለን። ደንበኛው በ99 ይህንን ማቅረብ ወይም ደግሞ ወደ ኢትዮ ቴሌኮም አቅራቢያው ሾፕ ሄዶ መልከት ይችላል። ባለፈው ሳምንት የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክረታሪያት ወይንም ጽህፈት ቤት ኃላፊና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ላይ አያሌ የአዋጁ ማስፈጸሚያ ድንጋጌዎች መነሳታቸውን ይፋ ማድረጋቸው አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። አቶ አብዱራሂም አህመድ ደንበኞች ከዚህ በፊት ገዝተው በተፈጠረው ሁኔታ ያልተጠቀሙበትን አገልግሎት ሙሉ ለሙሉ መጠቀም እንደሚችሉ ገልጸው የሚገባንን ወይንም ገንዘባችን የገዛውን አገልግሎት አላገኘንም የሚሉ ደንበኞችን ኢትዮ ቴሌኮም ያስተናግዳል ብለዋል። ዘመናዊ አሰራር ነው ያለን። እያንዳንዱ ደንበኛ መረጃ አለ። ቀድመን አውቀነው የትኞቹ ደንበኞች አስገብተው ያልተጠቀሙ የተጠቀሙ የሚለውን ለይተናል። እነዚህ የለየናቸው ለእያንዳንዳቸው ይላክላቸዋል መልእክት በአጠቃላይ እዚህ ውስጥ ያልተጠቀሙ። ነገር ግን ከዚህም ወጣ በመልኩ እኔ አስገብቼ ያልተጠቀምኩም የሚል ደንበኛም እናስተናግዳለን። ደንበኛው በ99 ይህንን ማቅረብ ወይም ደግሞ ወደ ኢትዮ ቴሌኮም አቅራቢያው ሾፕ ሄዶ መልከት ይችላል። ባለፈው ሳምንት የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክረታሪያት ወይንም ጽህፈት ቤት ኃላፊና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ላይ አያሌ የአዋጁ ማስፈጸሚያ ድንጋጌዎች መነሳታቸውን ይፋ ማድረጋቸው አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ። ደንበኞች 804 ደውለው ይህንኑ ስርዓት አውቀው በቀጣይ የሚጠቀሙበት አሰራር ነው ማለት ነው። አቶ አብዱራሂም አህመድ ደንበኞች ከዚህ በፊት ገዝተው በተፈጠረው ሁኔታ ያልተጠቀሙበትን አገልግሎት ሙሉ ለሙሉ መጠቀም እንደሚችሉ ገልጸው የሚገባንን ወይንም ገንዘባችን የገዛውን አገልግሎት አላገኘንም የሚሉ ደንበኞችን ኢትዮ ቴሌኮም ያስተናግዳል ብለዋል። ዘመናዊ አሰራር ነው ያለን። እያንዳንዱ ደንበኛ መረጃ አለ። ቀድመን አውቀነው የትኞቹ ደንበኞች አስገብተው ያልተጠቀሙ የተጠቀሙ የሚለውን ለይተናል። እነዚህ የለየናቸው ለእያንዳንዳቸው ይላክላቸዋል መልእክት በአጠቃላይ እዚህ ውስጥ ያልተጠቀሙ። ነገር ግን ከዚህም ወጣ በመልኩ እኔ አስገብቼ ያልተጠቀምኩም የሚል ደንበኛም እናስተናግዳለን። ደንበኛው በ99 ይህንን ማቅረብ ወይም ደግሞ ወደ ኢትዮ ቴሌኮም አቅራቢያው ሾፕ ሄዶ መልከት ይችላል። ባለፈው ሳምንት የአስቸኳይ ጊዜ አዋጅ ኮማንድ ፖስት ሴክረታሪያት ወይንም ጽህፈት ቤት ኃላፊና የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ላይ አያሌ የአዋጁ ማስፈጸሚያ ድንጋጌዎች መነሳታቸውን ይፋ ማድረጋቸው አይዘነጋም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።